ሰላም ጤና ይስጥልኝ የተከበራችሁ የአምባ ዲጂታል ተመልካቾቻችን፣ እንደምን ከርማችኋል? ይህ የሳምንቱ አበይቶች ፕሮግራማችን ነው። በዚህ ፕሮግራማችን ባሳለፍነው ሳምንት የተከሰቱ አንኳር ፖለቲካዊ ሁነቶችን በመጠነኛ መልኩ እንዳስሳለን። ለዛሬውም እንደተለመደው ባልደረባዬ አብዱ አህመዲን አብሮኝ ይገኛል። አብዱ ጤና ይስጥልኝ፣ እንደምን ከርመሃል? እንደምን አለ? ጤና ይስጥልኝ አክመልድ። ሰላም ነው፣ ጥሩ ነው ያለ ነው። ጥሩ፣ እሺ፣ አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ በዛሬው የሳምንቱ አበይቶች ፕሮግራማችን ሶስት ጉዳዮችን ይዘናል። የመጀመሪያው የኢዜማ መግለጫ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ እንደምታውቁት ከዚህ ቀደም የነበረው የግንቦት ሰባት እና በሀገር ውስጥ የነበረው የተለያዩ የፖለቲካ ቡድኖች እና ታዋቂ የፖለቲካ ስብዕና ያላቸው ግለሰቦች በጋራ ሆነው የመሰረቱት ፓርቲ ነው። ይህ ፓርቲ አሁን በስልጣን ላይ ካለው የቀድሞ ኢህአዴግ ወይም ደግሞ የአሁኑ ብልጽግና ፓርቲ ጋር በጋራ በጥምረት አንዳንድ ነገሮችንም ሲያከናውን እንደነበርም ይታወቃል። ብዙዎችም የብልጽግና ፓርቲ አጋር አድርገውም የሚመለከቱት ፓርቲ ነው። ኢዜማ ከሰሞኑ ከአዲስ አበባ ከተማ አስተዳደር ጋር በተለይ ከመሬት አስተዳደር ጋር በተያያዘ ሰፊ የሚለውን ሪፖርት ይፋ ሊያደርግ በተዘጋጀበት ወቅት ጋዜጣዊ መግለጫው በመንግስት የጸጥታ አካላት ታግደውበታል። ፓርቲው ምንም እንኳን ፈቃዱን ከሰላም ሚኒስቴር አግኝቻለሁ ቢልም ያው ጋዜጣዊ መግለጫውን ሳያካሂድ ቀርቷል። እስቲ ለማንኛውም አብዱ ጋር ዝርዝር ነጥቦችን ስላለ ከእሱ ጋር እንሰማለን። አብዱ እስቲ ያለውን መረጃዎች አካፍለን። አመሰግናለሁ አክመል። እንግዲህ በሳምንት ውስጥ ብዙ አንኳር የሚባሉ የፖለቲካ ሁነቶችን ያስተናገድንበት ሳምንት ነበረ። ከዚህ ውስጥም ከፍተኛ መነጋገሪያ በመሆን ላይ ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ መግለጫን መከልከል አስመልክቶ ትልቅ መነጋገሪያ ከሆኑት ፖለቲካዊ ጉዳዮች አንዱ ነው። እንግዲህ ኢዜማ አንተም በመጀመሪያ ላይ እንደገለጽከው ለውጡ ከመጣበት ሂደት ጊዜ ጀምሮ በጣም በሰከነና ስትራቴጂካዊ በሆኑ ጉዳዮች ላይ ብቻ መግለጫዎችን ወይም ደግሞ አስተያየቶችን በመስጠት በአብዛኛው ከገዢው መንግስት ጋር ወይም ከመሪው ብልጽግና ጋር በአብዛኛው አንዳንዶቹ እንደ መሞዳሞድም በሚሉበት አይነት ሁኔታ በግል የሚያናግሯቸውን ነገሮችን የማቀዝቀዝ እና ዴሞክራሲ እና አካሄዱ ላይ ብቻ ትኩረት ማድረግ አለብን ብለው በጣም በብዙ ሲተቹ እና ምንም አይነት ይሄ ነው የሚባል የራሳቸውን መዋቅር ከማደራጀት እና ፖሊሲዎችን ከማውጣት ጠንካራ የሚባል ዘላቂ የሚባሉ ፖሊሲዎችን እና ረጅም ጉዞ የሚያስኮድ የፓርቲ አወቃቀር ላይ ትኩረት ከማድረግ በዘለለ በአብዛኛው ጉዳዮችን የተነሱ በለውጡ ሂደት ላይ በሽግግር ላይ በነበረበት ሂደት ላይ እያንዳንዱን ነገር አንስተን አንከራከርም አናነሳም የሚል የጠነከረ እምነት የነበራቸው ፓርቲ ነው። ሆኖም ግን ሰሞኑን ከዚህ እውነት በፊት አንድ ነጥብ አለ አክመል። ምንድነው? ኢዜማ በኦገስት 21 ፓርቲውን የአንድ ዓመት ሂደቱን ያለፈውን ገምግም ያለሁኝ ብሎ ነበረ። ለዚህ ለመገምገም መነሻ የሆኑት ሁለት ነጥቦችን አንስተዋል። አንደኛ በአመራሮቹ እና በፓርቲው አባላት መካከል የኢዜማን የፖለቲካ ስትራቴጂ ሁኔታዎችን ድጋሚ ሊጤን ይገባል፣ አካሄዳችን ውጤታማ አይደለም፣ ስለዚህ ምንድን ነው የሚለው ሊታይ ይገባል የሚል አንድ ገፊ ምክንያት ሲሆን፣ ሁለተኛው ከፓርቲው ውጭ ያሉት የፖለቲካ አንቂዎች እንደዚሁም ደግሞ ምሁራን፣ የፖለቲካ ተንታኞችም እንደዚሁም ደግሞ ደጋፊዎቻቸውም ኢዜማ የቆመበት አቋቋም ትክክል አይደለም፣ ትኩረት ያደረገበት ማህበራዊ መሰረቱን እያጣ ነው ያለው፣ ብዙ ጉዳዮች ላይ ማንሳት ነበረበት ተብዬ ተከስሻለሁ ወይም ደግሞ አቤቱታ አቀርበውብኛል፣ ስለዚህ ራሴን ቆም ብዬ ማየት አለብኝ ብሎ ኦገስት 21 ላይ ግምገማ አካሂደዋል፣ ጥናቶችን አቅርበዋል፣ ከነሱም ከውጭም ከተባሉት ላይ ማለት ነው። ስለዚህ ምንድነው ቆሜ ግምገማ አድርግ ያለው ብሎ ሲል ኢዜማ ከዚህ ቀደም የሚከተለው የነበረውን ነገር ቆሞ እየገመገመ ያለበት ሁኔታ እንዳለ ነው የሚያሳየው። ይህንንም በተግባር ለማየት ቢቻል ከዛ በኋላ የተሰጡ አስተያየቶች አሉ። ለምሳሌ በብልጽግና ሆን ተብሎ መዋቅሬ የፖለቲካ መዋቅሬ ወይም ደግሞ አዲስ አበባ ውስጥ በተለይ ያሉ አደረጃጀቶች እንዲዳከሙ እየተደረገብኝ ነው የሚል ነቀፌታ አቅርበዋል ከዚህ በፊት። ይህንን ተከትሎ ደግሞ በሻሸመኔ በተካሄደው የህዝብ እልቂት እና ጉዳቶችም ላይ ሄደው የራሳቸውን ግምገማ አድርገዋል። ከበፊቱ ትንሽ የመራመድ ነገሮችን አሳይተዋል። ወደዚህ ወደ ቅርቡ አሁን በነሐሴ 22 ሊሰጡት የነበረው እንግዲህ
መግለጫ በአብዛኛው ይሄም ከህብረተሰብ ክፍል በተደጋጋሚ ይሰጠን የነበሩ ጥቆማዎችን ይዘን በአዲስ አበባ ከተማ የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሃዊ ድልድል አስመልክቶ በተሰጡን ጥቆማዎች መሰረት ጉዳዩን በጥናት ለማየት ሞክረናል። በጥናታችንም ያገኘናቸው ውጤቶች አሉ። እነዚህንም የጥናት ውጤቶች ለሚመለከታቸው አካል ለከንቲባ ጽህፈት ቤት፣ ለመሬት ልማትና እንደዚሁም የቤቶች ልማት ኤጀንሲ ልከውላቸው 10 ቀን እንዳለፈው እና ምንም አይነት መልስ እንዳላገኙ ተናግረዋሉ። ይህንንም ሁኔታ መልስ ላላገኙ ለህዝቡ ይፋ ለማድረግ መግለጫ ለመስጠት ያው ነሐሴ 22 ላይ በራስ ሆቴል መግለጫ ሊሰጡ ነበረ። እንግዲህ እነሱ እንደሚሉት ለራስ ሆቴል አሳውቀዋል። እንደዚሁም ደግሞ አሁን በቅርቡ በአዲስ በተዋቀረው በሰላም ሚኒስቴር አማካኝነት ደግሞ እያንዳንዱ የህዝባዊ ሰልፎች እንደዚህ የህዝባዊ እንቅስቃሴዎችን ከሰላም ሚኒስቴር ጋር ግንኙነት ወይም ደግሞ ፍቃድን ማግኘት ይጠይቃል። ይህንንም አሟልተናል፣ ስለዚህ ልንከለከል አይገባም ብለው በሰዓቱ ለማናገር ሞክረዋሉ። በሰዓቱ ሁኔታውም ከሰላም ሚኒስቴር ጋር ለማገናኘት ሞክረው ነበረ፣ ግን የቂርቆስ ክፍለ ከተማ ፖሊስ መምሪያ ይህንን መግለጫ ከልክለዋሉ። ለመግለጫው መከልከል ያነሱት አንዱ የኮቪድ-19ን በሽታ ከመከላከል አንጻር እንደዚህ አይነት ነገሮች ሊፈቀዱ አይገባም ነው። ይህንንም ደግሞ ሰላም ሚኒስቴር ፈቅዷል የሚለው ሰላም ሚኒስቴር አያገባውም፣ በአደባባይ ለሚደረጉ ሰልፎች ወይም ስብሰባዎች ነው እንጂ ለመግለጫ አያገባውም ነው የሚያሉት። እኔ ዝች ጋ ኢቨን እየተካሄደ የነበረው ነገር ምን እንደሆነ ስብሰባ ይሁን መግለጫ ይሁን ፖሊስ ያለው መረጃ እና በሁለቱ መካከል ያለውን ለይቶ የመጣበት ሁኔታም ትንሽ አጠራጣሪ እና ምንድን ነው እየተካሄደ የሚል ነገር የሚያሳይ ነው። ይሄንን ተከትሎ መግለጫ አውጥተዋሉ። በመከልከሉ እንትን የመጣ ማለት ነው። እዚህ ጋር ሁለት ነጥቦችን ማንሳት ፈልጋሉ አክመል። የመጀመሪያው አረፍተ ነገር ላይ የሚሉት ምንድን ነው? እውነታን በማድበስበስ ከተጠያቂነት ማምለጥ አይቻልም ይላል የመጀመሪያው። ስለዚህ ውስጡ ላይ ያለው ነገር ተጠያቂነቶች ወይም ደግሞ ወንጀሎች ወይም ደግሞ ኢፍትሃዊነት ያጠኑ ጥናት ትክክለኛ መሆኑና ሊወቀሱ ሊጠየቁ የሚገባቸው ከቀድሞ ከተማው መስተዳድር ምክትል ከንቲባ ጀምሮ በታች መዋቅር ያሉ ሊጠየቁ የሚገባ ሰዎች እንዳሉ የሚያመላክት ነው። ሁለተኛው ፖሊስን የቂርቆስ ክፍለ ከተማ ወይም ደግሞ የጸጥታ አካሉን ደግሞ የወረፉበት ሁኔታም አለ። ያ ምንድን ነው የሚለው በቃል በቃል ትናንት የአዲስ አበባ መሬት በህገ ወጥ መንገድ እየታጠረ ሲወረብ እና ሲዘረፍ ማቆም ያልቻለው ዛሬ ግን በፍቃድ ያገኘነውን መግለጫ አጥሮ ነብናል ብለዋል። እና በሁለቱ መካከል ላይ ያሉት ነገሮች አሉ። እዚች ጋር ሌላው ማየት ያለብን ነገር በነገራችን ላይ እዚሁ ጋር ላቋርጥህና የፖሊስ በቦታው መግለጫውን ለማስተጓጓል ሲሄድ አይ ቲንክ ከሰላም ሚኒስቴርም ጋር በስልክ ለማገናኘት ሞክረው ነበር እና የሰጡት መልስ የሰላም ሚኒስቴር ኖርማሊ ህዝባዊ ሰልፎችን ምናምን ነው እንጂ እንትን ማድረግ የሚችለው ይሄ የጋዜጣዊ መግለጫዎችን የሰላም ሚኒስቴር እንትን ማድረግ አይችልም፣ እንደዚ አይነት ምላሽ አይነት ነገር ሰጠዋል። እና ዞሮ ዞሮ አሁን ኢዜማ ባነሳውም መግለጫ ላይ ትላንት የመሬት ዘረፋው ሲካሄድ ያልነበሩ ዛሬ መጥተው እንደዚህ ጋዜጣዊ መግለጫ ሊሰጥ ሲል እንደዚህ ማለታቸው የሚያስገርም ነው አይነት ነገር ነው የተናገሩት። ቀጥል። አዎ እንግዲህ አንድ ነገር አለ። አሁን ይሄ የሚያሳየን ነገር አለ። በነገራችን ላይ መግለጫ ሲከለከል የመጀመሪያው አይደለም። ባልደራስ በተደጋጋሚ ጊዜ መግለጫ ለመስጠት አልቻለም። ለረጅም ጊዜ በጣም የተለያዩ ሙከራዎችን አድርጓል። አንዱም የተፈቀደበት ሁኔታ የለም። በተደጋጋሚ የሚሰጠውም ከበላይ አካል መጣ። ይሄ በላይ አካል ወይም ደግሞ ያለው እዝ የስልጣን ተዋረድና ትእዛዙ ራሱ በግልጽ እንትን የሚል አይደለም። የተወሰኑ ትላልቅ አመራሮች ከተጠያቂነት ራሳቸውን የሚያድኑበት እኛ አይደለንም ከሌ ነው የመጠቋቋም አይነት ነገር ያለበት ሁኔታ ነበር የነበረው። አሁንም በኢዜማም የተፈጠረው ነገር ተመሳሳይ ነገር ነው። እዚች ጋ በነገራችን ላይ በመግለጫም ሆነ ስብሰባዎች የተለያዩ ሁኔታዎች እየተካሄዱ ነው። ለምሳሌ ነሐሴ 16 ኢዜማ ራሱ ለብሔራዊ ወጣቶች ኮሚቴ እና ለአዲስ አበባ ምርጫ ወረዳ እጩ ይሄ ተጠሪዎችን አሰልጥኗል። ማለት የሚከለክልም አካልም የለም፣ ወይም ደግሞ ከበሽታው ጋር በተያያዘ የተከለከሉበት ሁኔታ የለም። እያካሄደ ነው። ብልጽግናም የተለያዩ ስብሰባዎችን እያካሄዱ ነው። ወይዘሮ አዳነች አቤቤ በቅርቡ ከተለያዩ ከንግዱ ማህበረሰብ ጋር እንደተወያዩም አይተናል። እና ብዙም የሚመስል አይነት ጠንከር ያለ ምክንያት አይመስልም ለማገድ። ሆኖም ግን
እዚች ጋር አንድ የሚያሳይ ሁለት የሚገናኙ ነገሮችን ማየት አለብን። ቅድም እንዳልኩ ኢዜማ ቆሜ ማየት አለብኝ ብሎ ያለበት ሁኔታ አለ። ብልጽግና ደግሞ አሁን ካለበት ሁኔታ አንጻር በአዲስ አበባ ጉዳይ ላይ ብዙ ጊዜ እንዲነካም እንዲነገርም ምንም እንዲል አይፈልግም። ምናልባት ኢዜማ ሌላ መግለጫዎችን የሚሰጥ ቢሆን ምናልባት እንደዚህ ላይ ከለከል ይችላል። ግን በአዲስ አበባ ጉዳይ ላይ ብልጽግና በጣም ሲሪየስ የሆነ አቋም እንዳለው ነው የሚያሳየው። ምክንያቱም ማንኛውም አይነት ከአዲስ አበባ ጋር በተገናኙ ነገሮች ላይ የሚደረጉትን ክፍት ሲሆን አላየንም። ያሉት ሁኔታዎች የሚያሳዩት ይሄ ነው። ይሄ ነገር ደግሞ ሄዶ ሄዶ በነገራችን ላይ ብልጽግና ራሱን የቀድሞ ኢህአዴግ አክስሞ ራሱን ወደ ብልጽግና በሚመጣበት ሰዓት ላይ ብዙ ማህበራዊ መሰረቶች ውስጥ ችግር የሚፈጥሩበት እንደፈጠሩበት እናውቃለን። ሆኖም ግን በአዲስ አበባ ላይ ደግሞ የተሻለ መደላደልን የፈጠረለት ነው። ምክንያቱም ከነበረው ከብሔር ስብጥርና ካለው እንትን የወጣበት ነው። ስለዚህ ማህበራዊ መሰረቱ ብልጽግና ወደ አዲስ አበባ የመጣበት ሁኔታ አለ። እየተሰሩ ያሉ የማስዋቢያ የተለያዩ ነገሮችም ከአዲስ አበባ ላይ ሞር እየሰሩ ነው ያለው። በሌላ በኩል ደግሞ ኢዜማም ትልቅ ማህበራዊ መሰረት አለኝ ብሎ የሚለው አዲስ አበባ ላይ ነው። ስለዚህ ሄዶ ሄዶ እነዚህ ሁለት ፓርቲዎች ወደ መተናነቁ የሚደርሱበት ሁኔታ እና ያላቸውም ይሄ የነበረው የሃኒሙን ታይም ኦፊሻሊ ያለቀ ይመስለኛል። አክመል፣ ኦኬ። እንደሚታወቀው ይሄ ለውጡ በመጣ ወቅት የአሁን ኢዜማን ከመሰረቱት የፖለቲካ ፓርቲዎች አንዱ የሆነ የግንቦት ሰባት አመራር የሆኑት አቶ አንዳርጓቸው ጽጌ የዚህ አጠቃላይ የትራንዚሽኑን ወቅት የፍኖተ ካርታ አዘጋጅተው የሰጡት የእሳቸው ፓርቲ እንደሆነ በተደጋጋሚ ገልጸዋል። በጥቅሉ ደግሞ ቅድም እንዳልኩትኝ ኢዜማ ከብልጽግና ፓርቲ ጋር በጣም የጠበቀ የስራ ግንኙነትና ቁርኝት እንዳለው በሰፊው ሲወራ ነበረ። አሁን ከሰሞኑ ከዚህ ከጋዜጣዊ መግለጫው ጋር ተያይዞ የተከሰተው ነገር በአንድ በኩል በኢዜማና በብልጽግና ፓርቲ መካከል ምናልባት የመጀመሪያው ሊባል የሚችል ይፋዊ አለመግባባት ወይም ደግሞ በተወሰነ መልኩ ኮንፍሮንቴሽን የታየበት ነው መባል ይችላል። በሌላ መልኩ ደግሞ በተወሰነ መልኩ ኢዜማ ከብልጽግና ፓርቲ ጋር አብሮ ይሰራል የሚባለውን በደንብ የሚወራውን ነገር በተወሰነ መልኩ ለማደብዘዝ የተሰራ ድራማ ነው ብለው የሚያቀርቡ ወገኖችንም ተመልክተናል። ዞሮ ዞሮ ኢዜማ ይሄ መግለጫ ከተስተጓጎለበት በኋላ ባልደራስ ፓርቲ መግለጫ ወጥቷል። ባልደራስ ኢዜማ መከልከሉ ልክ አይደለም የሚል ነገር አንስቷል። በሌላ በኩል ደግሞ አሁን ኢዜማ ያነሳው ከዚህ ከአዲስ አበባ የመሬት ዝርፊያ ጋር በተያያዘ አጀንዳውን የወሰደው ከባልደራስ ነው የሚል ደግሞ በተለይ ባልደራስ ደጋፊ ናቸው የሚባሉ አካላት እንደዚህ አይነት ሀሳቦችን አንስተዋል። በአዲስ አበባ ባለፉት ሁለት ዓመታት ከመንፈቅ በተለይ ለውጡ መጣበት ከተባለበት ጊዜ ጀምሮ በነበረ ወቅት፣ በእርግጥ ከዛም በፊት ነበረ፣ በጣም በርካታ የመሬት ዝርፊያ፣ ህገወጥ የመሬት ዝውውር የመሳሰሉ ወንጀሎች በስፋት ሲካሄዱ ነበረ። እንግዲህ ኢዜማ በጣም ብዙ መረጃ አለኝ ጥናት ሰርቻለሁ እያለ ነው። እንግዲህ የሚቀጥለው ማክሰኞ መግለጫው እናወጣለን ብለዋል። የሚሉትን አብረን እንሰማለን ብዬ አስባለሁ። በዚህ ጉዳይ ይህንን ካልን ወደ ቀጣዩ አጀንዳችን እንሄድ። እዚህ ጋር አንድ ነገር ልጨምርልህ አክመል፣ በተለይ አሁን ከባልደራስ ጋር በተያያዘ ያነሳኸው እንትን ኢዜማ ማለት የአዲስ አበባ ኢሹና ያሉበት ነገሮች ያው የታወቀ ነው። ላይክ አዲስ የተቀረጸ አጀንዳ አይደለም፣ ግን አሁን መራመድ ጀመሩ ወይም ደግሞ መናገር ጀመሩ ነው እንጂ ጥያቄዎች ነበረ። እነሱ ለምሳሌ የሚሉት የነበረው ከታች ጀምሮ በወረዳ ጀምሮ እያደራጀን ከመጣን ጥያቄዎቹን ከዛ በላይ መፍታት አለብን የሚል ነገር ነበር። አሁን ግን ትንሽ ገፋ ብሎ የመጣ ነገር ስለሆነ ኮንፍሮንት የማድረግ ነገር ነው እንጂ የአጀንዳ አዲስ የወሰዱ አይመስለኝም። ጥሩ፣ እሺ፣ አመሰግናለሁ። የተከበራችሁ ተመልካቾች፣ ሁለተኛ አጀንዳችን ባለፈው ሳምንት ከተከሰቱ አብይ ጉዳዮች አንዱ ነው። በአዲስ አበባ ከተማ የሚገኙ የህዝብ ትምህርት ቤቶች ውስጥ የገዳ ስርዓት እንደ አንድ የስርዓተ ትምህርት ወይም ደግሞ ካሪክለም ይሰጣል መባሉ የፈጠረው ውዝግብ አለ። ይሄ መረጃ በመጀመሪያ የወጣው በሸገር ሬዲዮ ነበር። ከዛ በኋላ ሌሎች ሚዲያዎችም እንደዚህ መረጃውን አውጥተዋል። መጀመሪያ መረጃው ሲወጣ በተወሰነ መልኩ ውዝግብ ነበር ካልተሳሳትኩኝ። የአዲስ አበባ ትምህርት ቢሮ ነው መግለጫውን ያወጣው። አዲስ አበባ ትምህርት ቢሮ ገዳ ስርዓተ ትምህርትን እሰጣለሁ ያለው መሰረቱ በአዲስ አበባ ሁሉም ትምህርት ቤቶች ሳይሆን በአዲስ አበባ በሚገኙ በአፋን ኦሮሞ ትምህርት በሚያስተምሩ የትምህርት ተቋማት እና አጠቃላይ ደግሞ የኦሮሚያ ትምህርት ቢሮም እንደዚሁ በክልሉ በሚገኙ በሁሉም ትምህርት ቤቶች የገዳን ስርዓት እንደ አንድ ስርዓተ ትምህርት
እሰጣለው ነው ያለው። ግን ይሄን ተከትሎ ግን እንዴት የገዳ ስርዓት እንዴት በትምህርት ደረጃ ይሰጣል የሚል ከፍተኛ ተቃውሞ በአንዳንድ ወገኖች ዘንድም ተመልክተናል። በሳምንቱ መጨረሻ አካባቢ ግን የአዲስ አበባ ትምህርት ቢሮ ኃላፊም እንደዚሁ ኢሳት ላይ ቀርበው በዚህ ጉዳይ ላይ ማብራሪያም ሰጥተዋል። ከዛ ፊትም የኦሮሚያ ትምህርት ቢሮም እንደዚሁ በመንግስት ሚዲያዎች ይህንን መረጃ ለማስታበል ጥረት አድርገዋል። እስቲ ለማንኛውም አንተ ጋር ያሉ መረጃዎችን አሳውቀኝ። አዎ እንደገለጽከው ከአዲስ አበባ ትምህርት ቢሮ ጋር በተያያዙ የተነሱ ጉዳዮች አሉ። በነገራችን ላይ በሳምንቱ ልብ ብለህ ካያቸው ሶስት ነገሮች ናቸው የተነሱት። አንደኛ የርዕሰ መምህራን የአፋን ኦሮሞ ቋንቋ መናገር አለባቸው የሚል መረጃ ወጥቷል። ይሄ በአስሩም ክፍለ ከተሞች ነው፣ ሁሉም በአስሩ ክፍለ ከተሞች ያሉ ትምህርት ቤቶች ላይ ነው የሚል አቤቱታ ነበረ መጀመሪያ እየተሰነዘረ የነበረው። ሁለተኛው የገዳ ስርዓት እንደ አንድ የትምህርት አይነት በአዲስ አበባ ትምህርት ቤቶች ሊሰጥ ነው የሚል ነው ሁለተኛው። ከዛ ውጭ ደግሞ ሶስተኛ መነጋገሪያ የሆነው በነገራችን ላይ የአዲስ አበባ ትምህርት ቢሮ ሎጎውን በሶስት ቋንቋ አድርጎታል፣ በአማርኛ፣ በኦሮምኛ እና በእንግሊዝኛ አድርጓታል። እነዚህን ድምር ነገሮችን በመውሰድ በአብዛኛው አዲስ አበባን ይሄ ካለው ከፖለቲካ ሁኔታ አንጻር ኦሮማይዜሽን የማድረግ አካሄድ ነው የሚሉ በጣም ሰፊ ትችቶች፣ በጣም ትላልቅ ጸሐፊያንም ፖለቲካ ላይ ያሉ ሰዎችም በዚህ ጉዳይ ላይ አስተያየት ሲሰጡ ያልተገባም ምዘዛ ውስጥ እየገቡ ያለበት ሁኔታ አይተናል። በመሰረቱ እንዳልከው አቶ ዘላለም ሁለታ የአዲስ አበባ ትምህርት ቢሮ ኃላፊ ከኢሳት ጋር ባደረጉት ቃለ ምልልስ ሶስቱንም ጉዳዮች በተወሰነ መልኩ ያጠሩበት ሁኔታ ነው ያለው። በአስሩም ክፍለ ከተማ የተለያዩ ኦሮምኛ አማርኛ በተቀናጀ መልኩ የሚሰጥባቸው ትምህርት ቤቶች ላይ የግድ ርዕሰ መምህራኖች ሁለቱንም ቋንቋ ተናጋሪ መሆን አለባቸው። ምክንያቱም ኦሮምኛ ሊያስተምሩ የሚመጡ አስተማሪዎችም ሆኑ ተማሪዎች በአብዛኛው በኦሮምኛ ብቻ የሚጠቀሙ ናቸው። ስለዚህ የተሻለ ለማድረግ የግድ በአስሩ ክፍለ ከተማ ለሁሉም ሳይሆን ኦሮምኛ ተቀናጅቶ በሚሰጥባቸው ነው በሚል የመጀመሪያው ብሏል። ሁለተኛው የገዳ ስርዓትንም በሚመለከት እንደ አንድ የትምህርት ይሰጣል የተባለው በአጠቃላይ ለአዲስ አበባ ትምህርት ቤቶች ሳይሆን አሁንም ለእነዚህ በኦሮምኛ ለሚማሩ እና ኦሮምኛና አማርኛ ተቀናጅቶ በሚሰጥባቸው ነው ብለው ማብራሪያ ሰጥተዋል። አሁን እዚች ጋር በአብዛኛው አክመል ሁኔታ ወይም ደግሞ ጥሬ ሀቁ ይሄ ነው እንደተባለው። በነገራችን ላይ ያው በአፍብቻ ቋንቋ ወይም ደግሞ ሰዎች የፈለጉበት ቋንቋ የመማር መብታቸው ዓለም አቀፋዊ ሕግ ነው። ይሄ ማንም ሊከለክለው የሚገባ አይደለም። አዲስ አበባ ላይም በኦሮምኛ ቋንቋ ብቻ እንማራለን ብለው ያሉ ልጆች ወይም ደግሞ ቤተሰቦች ልጆቻቸውን በዛ ማስተማር ከፈለጉ ሊከበር የሚገባ ሁኔታ ነው ያለው። ይህንንም ነው እንደ እርምጃ አድርገው እየወሰዱ ያሉት። ርዕሰ መምህራኖችም የገዳ ስርዓቱንም በሚመለከት የሄዱበት ይሄ ነው። የትምህርት ቢሮ ሎጎውን በሚመለከት የሰጡትም መልስ አጥጋቢ ነው ብዬ ወስዳለሁ። ምክንያቱም አሁን ሁለቱንም በካሪኩለም ደረጃ ሁለቱንም ቋንቋዎች ባይሊንጓል የሆነ የትምህርት ስርዓት እየፈጠሩ ነው ያሉት። ስለዚህ ሁለቱንም የሚመለከት ስለሆነ ቋንቋው ስለምንሰጥ ካሪኩለማችን ውስጥ ኦልሬዲ አካተን እየሰራንበት ስለሆነ ሎጎዎችም ደብዳቤዎችም በኦሮምኛ ሊወጡበት የሚችሉበት አጋጣሚ እንዳለ ነው የሚታየው። እዚህ ጋር ግን ፖለቲካል ሁኔታውን ያለውን ነገርና ስናይ ትንሽ አስቸጋሪ ነገር ያለ ይመስለኛል። የአዲስ አበባ ህዝብ አንድ እንደ ህዝብ ካየኸው ዙሪያውን በኦሮሞ ማህበረሰብ ተከቦ ያለ ነው። ኦፍኮርስ የኦሮሞ ህዝብ በመዲናዋ ውስጥም በስፋት በብዛት ይኖራሉ። ስለዚህ ነዋሪውም በአብዛኛው ከአዲስ አበባ ክልል ውጭ ወጥተው በኦሮሚያ ዞን ይኖራሉ። ኦሮሞውን በከተማ ውስጥ ይኖራል፣ ዙሪያውም አለ። በእነዚህ በሁለቱ ማህበረሰቦች መካከል ላይ የጋራ ትስስር የሚፈጥሩ ትልቁና ዋነኛው ነገር የመጀመሪያው የቋንቋና የባህል ትስስር ነው። በዜጎች መሀል አሁን ሳንግባባባቸው ያሉ የተለያዩ ጉዳዮችን ሊፈቱ የሚችለው ምናልባት የፖለቲካ ትኩሳቱንና ያለውን አለመግባባት አለመተማመንን በፖለቲካ አለመተማመንን ጭምር ያለውን ነገር ሊያደርጉ የሚችሉት ነገሮች አንድ ቋንቋና የባህል ነው። ትልቁም ጥያቄም ይሄ ነው። ይህንን ነገር በእንደዚህ አይነት መልኩ አሁን ያለው ጄኔሬሽን አሁን ያለው ትውልድ ይህንን ነገር ቋንቋና ባህሉ የራሱ አካል አድርጎ መሄዱ እንደ ፖለቲካል ሶሉሽን እንደ አገራዊ መግባባትም ትልቅ እርምጃ ሊወሰድ የሚገባ ነው እና በአንዳንዶቹ በነገራችን ላይ የገዳ ስርዓትን በዚህ በሁለት ዓመት ውስጥ ከተፈጠሩ ቀውሶች ጋር በማያያዝ ለምሳሌ ሞቶች፣ የተለያዩ ውድመቶች በኦሮሚያ ክልል እንትን ብሏል እና እነዛን ነገሮች በማያያዝም ጭምር የተወሰኑ ሰዎችን ጥፋት ከማህበረሰብ እሴት ጋር በማገናኘት የዘለፉ በጣም አስነዋሪና አሳፋሪ ሁኔታዎችን የሚያየንበት ነው። አክመል ያለው በመሰረቱ በዚህ ሁለት ዓመት ውስጥ በየትኛውም ክልል ምናልባት ከትግራይ ውጪ በየትኛውም ክልል ውድመቶች የማህበረሰብ የወጣቱ ወይም ደግሞ የነበረው የሚደረጉ ነገሮች የማህበረሰብ ዝቅጠት ያልታየበት ክልል ያልታየበት አካባቢ ላይ የለም።
ያንን ሁኔታዎች ከማህበረሰብ ጋር ከማህበረሰብ ባህል ቋንቋ ጋር አገናኝቶ ከእምነት ጋር የሚገለጽበት ሁኔታ በጣም የተሳሳተና ሊያቀራርብ የማይችሉ ነገሮች ናቸው። የትኛውም ክልል የትኛውም ኢትዮጵያ ውስጥ አሁን በሁለት ዓመት ውስጥ ነፃ ነኝ እኔ ከእንደዚህ ነገር ነፃ ነኝ ብሎ በድፍረት ሊናገር የሚችል ማህበረሰብ የለም። እና ሁለቱን የማይገናኙ ነገሮችን ተገናኝተው በሶሻል ሚዲያ በተለይ በጣም እንትን ሲል ሲነሳ የነበረ ነገር ነው። በጣም አሳዛኝና አሳፋሪ ነበረ። ያ በተለይ በማህበራዊ ድረገጽ ሚዲያዎች ላይ አንድን ብሔር እና ባህል ስም እየጠቀሱ የማራከስ እና በጣም ጸያፍ በሆኑ ቃላትም ጭምር ኢቭን በሚዲያዎችም ጭምር ማለት ነው በጣም በስፋት የምንመለከተው ነው። ከዚህ ከገዳ ስርዓተ ትምህርት ጋር በተያያዘ ደግሞ ይሄ ጉዳይ የበለጠ ኑሮ ነው ያየነው ባለፈው ሳምንት። ይሄ በጣም አሳዛኝ ነው። ዞሮ ዞሮ እንደጠቀስከው በአዲስ አበባ ዙሪያ በጣም በርካታ ቁጥር ያላቸው የኦሮሞ ተወላጆች ወይ የኦሮሞ ብሔር ተወላጆች የኦሮምኛ ቋንቋ የሚናገሩ ልጆቻቸውን በኦሮምኛ ቋንቋ ባይዘው ህገ መንግስታዊ መብት ነው፣ ልጆች በአፍ መፍቻ ቋንቋቸው የመማር ህገ መንግስታዊ መብት አላቸው። ይህንን ትምህርት ቤት በሚሰጡ ተቋማት ውስጥ የገዳ ትምህርትን እንደ ስርዓተ ትምህርት መስጠት ያንን ትምህርት ቤት ወይም ደግሞ የትምህርት ቤቱን ተማሪዎች ወይም ደግሞ ወላጆች ብቻ የሚመለከት ጉዳይ ይመስለኛል። ፍላጎት የሌላቸው ሰዎች በዛ የሚገደዱበት ሁኔታ አይመስለኝም። ኢትዮጵያ ውስጥ በጣም በርካታ ባህሎች አሉ፣ በጣም በርካታ ብሔረሰቦች አሉ። እርስ በርስ ለመተዋወቅ፣ እርስ በርስ ለመግባባት በቋንቋ፣ በባህል፣ በሃይማኖት፣ በመሳሰሉ ጉዳዮች ለመግባባትና እርስ በርስም ድልድይ ሆኖ ለመገናኘት መሰል ትምህርቶች፣ ቋንቋዎች በጣም አስፈላጊ ናቸው ብዬ አስባለሁ። ኢትዮጵያ ከአንድ በላይ ቋንቋ ሊነገርባት የሚገባ በጣም ሰፊ ሕዝብ ያለባት ሀገር ነች። ያንን ግምት ውስጥ ማስገባት ይገባል ብዬ አስባለሁ። ይህንን ካልን ወደ ሶስተኛ አጀንዳችን እንሂድ። ሶስተኛ አጀንዳችን የአሜሪካ መንግስት ለኢትዮጵያ ሊሰጥ የነበረውን እርዳታ አግዷል በዚሁ ሳምንት ማለት ነው። በሌላ በኩል ደግሞ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ባለፈው ማክሰኞ ወደ ሱዳን ለጉብኝት አቅንተዋል። ጠቅላይ ሚኒስትሩ ሱዳን በደረሱበት ወቅት የአሜሪካ የውጭ ጉዳይ ሚኒስትር ማይክል ፖምፒዮ እዛው ሱዳን ተገኝተው ነበር። ጠቅላይ ሚኒስትሩ ማይክል ፖምፒዮን ሊያገኙ ነው የሄዱት ወይ ደግሞ የሱዳን አቻቸውን አብደላ ሀምዶክን ብቻ ለማናገር ነው የሄዱት የሚለው ነገር ግልጽ አይደለም። ይፋ የወጡ መረጃዎች ግን እንደሚያሳዩ ጠቅላይ ሚኒስትሩ ከማይክል ፖምፒዮ ጋር ይፋዊ ግንኙነት አላደረጉም። ይፋዊ ባልሆነ መልኩ ይገናኙ አይገናኙ ግን የሚታወቅ ነገር የለም። ዞሮ ዞሮ ግን ጠቅላይ ሚኒስትሩና የአሜሪካ የውጭ ጉዳይ ሚኒስትር ማይክል ፖምፒዮ አንድ ከተማ በነበሩበት በዚሁ ሳምንት ነው አሜሪካ ለኢትዮጵያ በዚህ ዓመት ልትሰጥ አስባ የነበረውን 130 ሚሊዮን ዶላር ያገደችው። ይሄ ገንዘብ በአብዛኛው ጸጥታ፣ በደህንነት እንዲሁም በህገወጥ ስደትና ከዚሁ ጋር ተያያዥ ለሆኑ የልማት ስራዎች ሊውል ታስቦ የነበረ የእርዳታ ገንዘብ ነው። ይሄ ገንዘብ መታገዱ በቀጥታ ከአሁን ኢትዮጵያ እየገነባችው ካለው ከህዳሴ ግድብ ጋር በተያያዘ እንደሆነ መረጃዎች ወጥተዋል። እንደሚታወቀው የኢትዮጵያ ህዳሴ ግድብ ከግብፅና ከሱዳን ጋር በጋራ ይደረግ የነበረ ድርድር ነበር። ይህ ድርድር ዋሽንግተን ዲሲ በዓለም ባንክና በአሜሪካ መንግስት አደራዳሪነት ነበር ሲካሄድ የነበረው። ይህ ድርድር በተወሰነ መልኩ አደራዳሪዎቹ ገለልተኛ አይደሉም በማለት የኢትዮጵያ መንግስት ድርድሩን ጥሎ ወጥቶ አሁን በአፍሪካ ህብረት አሸማጋይነት እየተካሄደ ያለ ድርድር አለ። ኢትዮጵያ ይህንን ድርድር ትታ በመውጣቷ አሜሪካም ደግሞ የግብፅን ኢንትረስት ብቻ ለመፈለግ ለማሟላት ብቻ በመስራቷ ምክንያት ኢትዮጵያ የአሜሪካንን ፍላጎት ባለመሙላቷ አሜሪካ ደግሞ የግብፅን ፍላጎት ለመሙላት ስለምትፈልግ በዛ ሰበብ ምክንያት አሜሪካ ጫና እንደምታሳድርም ከዚህ በፊትም ፕሬዚዳንት ትራምፕ በግልጽም የገለጹት ነገር ነበር። አሁን ያ ተግባራዊ ሆኗል። አብዱ፣ አንተ ጋር ያለህን መረጃዎች ስጠኝና ከዛ እኔ ያሉትን እጨምራለሁ። እንግዲህ እንዳልከው ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ጉዞ ኦፊሻል በግልጽ የተነገረው ያው ከአቻቸው ጋር ለመነጋገር ወደ ሱዳን ማቅናታቸው ነው። ሆኖም ግን የውጭ ጉዳይ ሚኒስትር ማይክል ፖምፔ እዛ መገኘት
አጋጣሚ ሆነ ክስተት እንዳልሆነ እንግዲህ ለማንም ግልጽ ነው። ድርድሮች እንግዲህ ከአሜሪካን ጋር በአደራዳሪነት በሶስትዮሽ ላይ ከዚህ ቀደም በጣም ሲተች የነበረ ሁኔታ ነው። የአሜሪካን አደራዳሪነት በዚህ ውስጥ ጣልቃ ማስገባት በጣም ሲተች የነበረ ሁኔታ ነው። ከዛ እንግዲህ ኢትዮጵያ አሜሪካን በጣም ለግብጽ ወግና ወገንተኝነቷን በግልጽ እየገለጸችበት በነበረበት ሁኔታ ድርድሩን አቋርጣ እንድትወጣ ተገዳለች። ያንን ከወጣችን በኋላ የተለያዩ ጠንካራ ዲፕሎማሲዎችን በመስራት ጉዳዩን ወደ አፍሪካ ህብረት ለመመለስ የተደረገው ተሳክቶ ጉዳዩ ወደ አፍሪካ ህብረት ተሳክቷል። እዚህ ጋር እንግዲህ ወደ አፍሪካ ህብረት ተመልሷል ከተባለ ጉዳዩ በአሜሪካና እያደራደረች የነበረችውን የሶስትዮሽ ጉዳይ እዛ ጋር ማቆም የነበረበት ሁኔታ ነው ያለው። ግን ስቲል አሜሪካን አሁንም በዚህ ጉዳይ ላይ በጣም ቬስትድ ኢንተረስት እንዳላት ነው እንግዲህ እንቅስቃሴዋ የሚያሳየው። የውጭ ጉዳይ ሚኒስትሩ ማይክ ፖምፔ እንግዲህ አሁንም መጥተው ኦፊሻል የሆነ ነገር ኦፍኮርስ ሊኖር አይችልም፣ ምክንያቱም ድርድሩ በስነ ስርዓት እንደተቋጨ ወይም ደግሞ ባለመግባባትና ኢትዮጵያ አቋርጣ እንደወጣች ግልጽ ነው። ግን ስቲል አሁንም እጃቸው አስረዝመው ኢትዮጵያ ውስጥ ከፍተኛ ጫና ለማድረግ የሄዱበት ሁኔታ አለ። ይህንንም ተከትሎ ደግሞ አሜሪካን ለኢትዮጵያ በየአመቱ ከምትረዳቸው ቅድም መገለጽካቸው በስደት ጉዳይ ላይ በኢኮኖሚ በተለያዩ የምትረዳቸው ላይ የነበረ አሁን ወደ 130 ሚሊዮን ዶላር እንዳይሰጥ ወይም ደግሞ ለጊዜው እንዲታገድ የሚል ነገር ወጥቷል። በእርግጥ ይሄ በስቴት ዲፓርትመንት በስነስርዓት አልተገለጸም። በተለያዩ ማህበራዊ ሚዲያዎች እና ድረገጾቻቸው ላይ ግን ይሄ ነገር ተካቷል። ስለዚህ አሜሪካ አሁንም ኢትዮጵያን በአባይ ጉዳይ ላይ ወደ አሜሪካን ተመልሳ ወይም ደግሞ ኢትዮጵያ ግብፅና አሜሪካን በሚፈልጉት መልኩ እንዲሄድ የተሻላትን አቅም እያደረገች ያለበት ሁኔታ ላይ ነው ያለው። እንግዲህ ይሄን ያህል ምን ያህል ያስኬዳል፣ ኢትዮጵያንስ ምን ያህል ይጎዳታል የሚለው ነገር ብዙም እንትን የሚለለም። አሜሪካንም እንግዲህ ያው ምርጫቸውም ቀርቧል፣ ብዙ ፖለቲካዊ ሁኔታዎች ይቀየራሉ ብዬ ተስፋ አደርጋለሁ። ይህንን መረጃ መጀመሪያ ያወጣው ፎሪን ፖሊሲ ነው። ይዘ ፎሪን ፖሊሲ እንደዚህ ዲፕሎማሲያዊ የሆኑ መረጃዎችን በማውጣት የሚታወቅ ሚዲያ ነው። እንዳልከው ይሄ መረጃ እስካሁን ድረስ ይፋ አልሆነም። ዞሮ ዞሮ አሁን አሜሪካ የቀነሰችው እርዳታ በተለይ ከምግብ መድኃኒትና መሰል ከአስቸኳይ ጊዜ እርዳታዎች ጋር የተያዙ እርዳታዎች እስካሁን ድረስ አልተቀነሱም። ነገር ግን ከዚህ አሁን የተቀነሱ አብዛኛው የእርዳታ ክፍል በተለይ ከዚህ ከደህንነት ከጸረ ሽብር እንዲሁም ደግሞ ከዚህ ከህገወጥ ስደት ጋር የተያዘ የሚደረግ የነበረው ድጋፍ ነው። በነገራችን ላይ እነዚህ ሁሉ ድጋፎች በአብዛኛው ለአሜሪካና ለአውሮፓ ሀገራት ለራሳቸው ጥቅም የሚሰጡ ድጋፎች ናቸው። ሆኖም ግን እነዚህ እንኳን ድጋፎች በተለይ ባለፉት ሁለት ዓመታት በተለይ አሁን ለምሳሌ የጸረ ሽብርን ካየን ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ኢትዮጵያ በምስራቅ አፍሪካ የምታካሄደው የጸረ ሽብር እንቅስቃሴ በአሜሪካ የሚሰጠው ድጋፍ ሙሉ በሙሉ ቀንሶ ወደ ኬንያ ዞሯል። ምንም እንኳን ኬንያ የአሜሪካ ዋነኛ አጋር ሆና በተለይ በጸረ ሽብር እንቅስቃሴው በተለይ ሶማሊያ ውስጥ የሚካሄደውን ማለት ነው ከአልሸባብ እና ሌሎችም ጽንፈኛ ታጣቂ ኃይሎች ጋር የምታካሄደውን ድርድር ወይም ደግሞ ጦርነት ኬንያ በሚፈለገው መልኩ አልተወጣችም። ሆኖም ግን ዞሮ ዞሮ ከ2018 ጀምሮ ኢትዮጵያ ከዚህ ከጸረ ሽብር ጋር በተያያዘ ከአሜሪካ የምታገኘው ገንዘብ በጣም ዝቅተኛ ነው። 130 ሚሊዮን ብር ምናልባት አሁን አሜሪካ መረጃዎችን እያየው ነበር። አሜሪካ ወደ ከ850 ሚሊዮን ዶላር በላይ ነው በየአመቱ ለኢትዮጵያ የምትሰጠው። አሁን 120 ሚሊዮኑን ምናልባት የዛ 25% ሊሆን ይችላል በቁጥር ሲቀመጥ ዝቅተኛ ሊሆን ይችላል ቁጥሩ። ግን ምናልባት ግን ሲምቦሊክ የሆነ መልእክት ሊኖር ይችላል ብዬ አስባለሁ፣ አሜሪካ ለኢትዮጵያ እያስተላለፈች ያለው ከዚሁ ጋር ተያይዞ ማለት ነው። ከዚሁ ጋር አያይዘን የምናነሳው ጉዳይ ግን በዚሁ ባሳለፍነው ሳምንት የአሜሪካ የኮንግረስ አባላት ለአሜሪካ ስቴት ዲፓርትመንት ለውጭ ጉዳይ መስሪያ ቤቱ ደብዳቤ ጽፈዋል። ኢትዮጵያ ውስጥ ያለውን የፖለቲካ ሁኔታ አሳሳቢነት በመግለጽ ማለት ነው ያሉ የፖለቲካ እስረኞችም እንዲፈቱ ሁሉ የጠየቁበት ሁኔታ አለ። የእነ ጀዋር መሐመድን ጨምሮ ሌሎች አይ ቲንክ አሜሪካዊ ዜግነት ያላቸው እስረኞች አሉ፣ ከእነ ጀዋር መሐመድ ጋር የታሰሩ እነሱ ሁሉ እንዲፈቱ ጥያቄ አቅርበዋል። እና በአሜሪካና በኢትዮጵያ መካከል ያለው ግንኙነት በተወሰነ መልኩ ባለፈው ሳምንት ቴርሞሜትሩ በጣም የተንቀሳቀሰበት ወቅት ነው ብዬ አስባለሁኝ። እውነት ነው አክመል፣ አጠቃላይ ሁኔታዎች የሚያሳዩት አሁን እንዳልከው የ130 ሚሊዮኑ ለጊዜው መያዙ ሳይሆን
አንደኛ የሚያሳየን ነገር ቅድም እንዳልኩ ምን ያህል አሜሪካን በአባይ ግድብ ጉዳይ ላይ እንደዚህ ውስጥ ድረስ ኢትዮጵያን በሚጎዳ መልኩ ወይም ደግሞ ከግብጽ ልትወግንበት የቻለችበት ሁኔታ ለሁላችንም የሚያስገርም እና በጣም እሷንም ትዝብት ውስጥ የሚከት ሁኔታ ላይ ያለው። ሁለተኛ ነገር የዲፕሎማቲክ ሪሌሽንሽፓችን ምን ያህል ይጎዳዋል የሚል ነገር ነው። ግን ያን ያህል ጫና የሚያደርግ አይመስለኝም። በአብዛኛው ለምሳሌ አሁን የምታደርጋቸው ድጋፎች በኮንግረስ የጸደቀ ነው፣ ኦልሬዲ የጸደቀ በጀት ላይ ነው። ምናልባት የማዘግየት ሂደት ይኖራል እንጂ ስቲል አሁንም በብቻቸውን ብቻ ወስነው መከልከል የሚችሉበት ሁኔታ አይደለም። እንዳልከው ግን በአሜሪካና በኢትዮጵያ መካከል ያለው የዲፕሎማሲ ሁኔታ ትንሽ የሻከረበት ሁኔታ ያለ ይመስላል። በነገራችን ላይ አንድ የተመለከትኩት መረጃ የአሜሪካው አሁን በኢትዮጵያ የሚገኙት አምባሳደር ወደ አሜሪካ 2-3 ጊዜ ተመላልሰዋል፣ ለኢትዮጵያ ተጨማሪ እርዳታ ለማስገኘት ማለት ነው። ግን ብዙ ሳይሳካላቸው ቀርቷል። አሜሪካ ሞሮፍ አሁን በተለይ ከዚህ ከአባይ ግድብ ጋር በተያያዘ ለኢትዮጵያ ጀርባዋን የሰጠችበት አይነት ሁኔታ ያለ ይመስላል። ምናልባት ይሄ አሁን ያለው የእርዳታ ቅነሳ በቁጥር ዝቅተኛ ቢሆንም ምናልባት ነገ ከነገ ወዲያ ግን አሜሪካ ሌሎች ልትወስዳቸው የምትችላቸው እርምጃዎች ወይም ደግሞ በመካከል ያለው ግንኙነት የበለጠ እየሻከረ ሊሄድ የሚችልበት እድልም በጣም ሰፊ መሆኑን አመላካች ነው ብዬ አስባለሁኝ። ለማንኛውም ተመልካቾቻችን ለዛሬ እንድንወያይባቸው የመረጥናቸው 3 የሳምንቱ አበይት ጉዳዮች እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እናመሰግናለን። አብረናችሁ የነበርነው እኔ አክመል ነጋሽና እንዲሁም ባልደረባዬ አብዱ አህመዲን ነበርን። በሚቀጥለው ሳምንት በሌሎች አንኳር ሀገራዊ ጉዳዮች እስክንገናኝ ድረስ እስከዚያው መልካም ጊዜ፣ ሰላም።